ጌታ በኢየሱስ መንፈስ ይገባባል። አጋንቶች በፊት ይናወጣሉ። አስጨናቂ ከፊት ይመታል። እግዚአብሔር እንደዚህ እንደ ዮሴፍ ባርካል። ከፊት የሚቆም ተራራ ነዳል። ብቻን አይደለህም፣ እኔ ካንተ ጋር ነኝ። የጨለማን ኃይል ከፊት አናውጣል። ክራባጂዳባ ዋታብራ ሸክሬበጄሪብ ለቶፔሶባ በኢየሱስ እለፍ እለፍ። የኃይል መንፈስ፣ የክብር መንፈስ ማሰብራ ጂናባጋስ ፔፖሳክላባ ጂናባ ታቦት ኦፍ ግሪ ጉበረ ቀበቴ ሙዴም ተርካር ዋቀነጀ እርጋ ጉዳ ሰረካ ሙልጣ ጉዳ ሰረካ ቲበተ ጉዳ ሰረካ ሞርሚ ሃማ ሰራ ጫውስ ወንት አዳ ሰረካው ጀል ቀበራ ማሶፕራ ጂና ማቱራ ዲያስ የጌታ መንፈስ እለፍ፣ የኃይል መንፈስ እለፍ፣ የተአምራት መንፈስ እለፍ። ሟርተኞች አሉ አለኝ። በጣም የሚያማርቱ በስማ ጭምር ነው የሚያማርቱት አለኝ። ስራ እንዳሰራ እንዳትባረክ የሚያማርቱ እግዚአብሔር አለኝ። በበቀል ቅባት አሁን አለፍኩ አለኝ። ላባ ጄና ባሶክራባስ በኢየሱስም ተገለበጠ። እግዚአብሔር እንደዚህ ይለኛል፣ ኃይልሽን አበረታል፣ ክንድሽን አጠነክራል። እዚህ ከተማ ውስጥ ጌታ እግዚአብሔር ብሎኛል፣ ጠላቶችሽ እንደምትፈልጊው እንዳሰሪ በጣም ስታክ አድርገዋል። ተግዳሮቶች አስቀምጠዋል፣ እያሰናከሉ ስታክ አንቺን ማድረግ ጀምረዋል። እግዚአብሔር ግን አለ በበቀል እጄ አልፋለሁ፣ መሰናክሎች ከአንቺ ፊት አንከባልላለሁ፣ የሚያሰናክል ቀንበር ከአንቺ ፊት ሰብራለሁ አለ። ግን በሰባት ሰዎች የተሟረተ ሟርት ነው የማየው። እግዚአብሔር ብሎኛል ዛሬ ከላይሽ ለኢየሱስ ተበተናል። እስኪ ተበተነ ብሎ ኢየሱስ ተበተነ ብሎ ኢየሱስ። በጣም ቀንድ ነው የማየው። ትነቀል ከዚህ ትነሳ ከዚህ ያ አጨረሰ ወጣ። ቀንድ ነው የማየው። መሰረት ፊት ቀንዳቸውን አበርትተው ይቆሙ ተዋጊዎች አሉ። እሷ ንንቀል ብለው እግዚአብሔር እንደዚህ ነው የሚልሽ። የወረወሩት ሟርት ወደ ራስ ዙሯል። ተመሆኑን ጭምር በጣም ሊያዘንሹ እየወሩ አንቺ ላይ ሲያማርቱ አይተሻላል። ልክ ነው። እግዚአብሔር እንደዚህ ነው። ሟርታቸው ወደ ራሳቸው መለሳለሁ፣ ድግምታቸው ወደ ራሳቸው መለሳለሁ። በአንቺ ላይ የተሰራ መሳሪያ አይቀሆነ እንዲህ አለን ጌታ እግዚአብሔር። አዎ ደግሞ ከዛ ቶች ነገር ግን ተገፍተሽ አቶች ሟርታቸው አንቺ ላይ አይሰራም። የወረወሩትን ጥለው ይሄዳሉ እንጂ ወደ ራሳቸው ይመለሳል። ፈረሰ ብሎ በቃ ሟርቱ ፈረሰ ብሎ ድግምቱ ፈረሰ ብሎ በኢየሱስም እግዚአብሔር እሟገትልሻል አለኝ። በጣም በጤና ነው ሊመቱሽ የሚፈልጉት። በጣም ስለሰማው ግራግረሽ ላይ ይወረወራል ቀስት እንዲያመሽ ምልክቶች ሁሉ አሉ። ግን እግዚአብሔር ብዙ ጊዜ ነው የከለከለው። እሱ ብቻ አይንሽን ጨምር። አንዳንድ ጊዜ የምታየው ነገር አለ ላይሽ ላይ አዲስ ነገሮች ታያለሽ። ጠላት የሚያሟርተው ሟርት አሁን ሐሳቡን እየፈረሰ ያለ ጤናሽን መልሳለሁ፣ ሰላምሽን አበዛለሁ፣ ጤናሽን አበዛለሁ። ማይታይ ድብቅ ሴራ ነው ማለት። እግዚአብሔር ግን ገልብጦ ነገርሽ ሁሉ ነጻ አውጥቶ በሚገርም ክብር ገና ይባርክሻል። ጉድጓድ ቆፍረው ጉድጓዱ ውስጥ ሊቀብሩሽ ይፈልጋል። ምንድነው ስን ሞት አይደለም የቀጣ ላንቺ ሞት ሳይሆን ነገሯን ሊቀብሩ ይፈልጋል። ስም አይጥፋ እንትን አይጥፋ አትታወቅ። መታሰቢያ በጣም የሚል አይነት የለችም፣ አትታወቅ ማለት ነው። የክደት መንፈስ ምን ነው የለችም። እውነት ነው የለችም፣ የለችም የሚል መንፈስ ሰማ። የለችም እኛ ጋር የለችም። እንደዚህ አይነት ሰው የለም። ነገርሽን የሚገል መንፈስ ነው ያንቺን ነገር የሚነጥቅ ነጣቂ መንፈስ ነው። ግን ወደዱም ጠሉ ማለት ነው። እጅሽን አስገብ። ሟርተኞች ጓድ ምን አሜን ብሎ አሜን። በረከቴን ባንቺ ላይ አፈሳና ነው። የእግዚአብሔር ቤት ትሰሪያለሽ አለ። በፍት ከጠላት ጋጋ ውስጥ በግድ ታያዩ። አሁን ራሱ እያቃታቸው ነው። ሰምተሻል? እያቃታቸው ነው። እንዳትፈራ፣ እግዚአብሔር ከአንቺ ጋር ነው። ኃይል እግዚአብሔር፣ ኃይል እግዚአብሔር። እስከ ኃይል እግዚአብሔር ነው ብሉስ፣ ኃይል እግዚአብሔር ነው ብሉስ፣ ኃይል እግዚአብሔር ነው ብሉስ። እኔ አሁን የሚነጥቅላቸው ሰዎች አይቻለሁ። ሰባት ሰዎች ነገር የተዛባባችሁ፣ ፍርድ የተዛባባችሁ፣ በኢየሱስ ክርስቶስ ስም እግዚአብሔር ነገሩን ገለበጠ። አቤት አቤት! እግዚአብሔር ነገሩን ከላችሁ ለገለበጠ፣ በኢየሱስ ነገሩን ከላችሁ ለገለበጠ። በጣም ማከተ የጠላት ምክር ብሎ ማከተ ተገለ። በጣም ማከተ የጠላት አጀንዳ ብሎ ሲል በኢየሱስ ስም ተገለበጠ። እንዲሰናበት ይሄን ቸርች ከሳሽ እንዲሰናበት መርገም እንዲሰናበት
በሽታ እንዲሰናበት በኢየሱስም ማጣት እንዲሰናበት ድህነት እንዲሰናበት በኢየሱስም ጸልያለሁ። የትኛውም ጭንቀፋ የተሰበረ ይሁን በኢየሱስም ጥላቸው ይሄድ በኢየሱስም ጥላቸው ይሄድ በኢየሱስም ጥላቸው ይሄድ። ለብራጄ ካፓራዳስ ወጣበለ ወጣበለ ለምን ቡዳ መንፈስ አየ ገላታ ለምን ቡዳ መንፈስ የቡዳ መንፈስ ወዳበል በኢየሱስ ወዳበል በጮናው ጮናው በኢየሱስ ምን ይሰማሽ? ለጌታ ክብር አጨብጭ። ተሰብራ ተሰብራ የለ ወዳበል ወዳ ወዳበል ወዳበል ከዛ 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 ተረብ ሰገደ አይቻል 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 ወጣበል ራጄ ብራሴ ክራባስ ጨፍሮን ጨፍሮን መተመንፈሳል ወጣበል የጥፋት መንፈስ የጥፋት መንፈስ የጥፋት መንፈስ ወጣበል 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 ይመታል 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 ወጣ አይቻል እሳት እሳት ገባ እሳት ገባ እሳት ገባ ኢየሱስ ክርስቶስ ለክብር ክብር አለው። የእግዚአብሔር ክብር ታሪካችሁን ጭምር ሊቀይር አዛን ማሳብራጂና ባጋስ ከብራታስ በኢየሱስ ስም ስልጣን የሚቀባ የሚባርክ እሳት አለው። የጭንቀፋ መንፈስ አሁን ይመታ የሚገዳደራቸው ከናቸው ነው ይመታ። ኮኮራ ማፊያሞ ሳክታሴ ሪንዶ ማሃንዶ ሩማ ሃዲካን ሃላዲያሞ ሰኮታስ ኢካንቶርዲና ኮሴከቤቼቤገ ወልቶራባ ሴክራባጃሪያ ወልታ ሰከባቼ እቅባታውን ጨመረ እቅባታውን ጨመረ እቅምር አሁን አለ በኢየሱስ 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 በኢየሱስም ጤነኛ መንፈስ ውስጥ አለ። ኢየስ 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 እንደ መንፈስ አለ እንደ መንሳት መንፈስ አለ አሸናፊነት አለ። አጥሽካ ባራታ ሲላዲያ ጨመረ ጥላቶቹ አለ አሸነፈች ዛሬ አላቶቹ ሄዱ ጥላት ጥላት ሄዱ የሷን ነገር ጥላት ሄዱ በኢየሱስም ጥላት ሄዱ ጥላት ሄዱ ጥላት ሄዱ ጥላት ሄዱ ጥላት ሄዱ። ኢየሱስ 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 መንፈስ ቢገባባችሁ ሰዎች አሉ መንፈስ የሚያገኛችሁ ሰዎች አሉ ቅባት የሚያገኛችሁ አሉ። ሄይ ለውጥ መንፈስ የታምራት መንፈስ የክብር መንፈስ ሄይ ዋት ሃፕንስ እንደ ካማስቆ ፕሬዶ እንደ ማናሴ ፕሬጃ የሚያከናውን መንፈስ የሚያከናውን መንፈስ የሚያከናውን መንፈስ የሚያከናውን መንፈስ የሚያከናውን መንፈስ ያስ ከባ ባረሽና ተረከና ባረሽና ተረከና ከይዳ ለምሳሌ መልከኛ ነው አንተ መልከኛ ነው የወንጌል መልከኛ ስለ የሚያረቅ ሰዓት አለ ትንክለ የሚያረቅ ባት አለ ኃይል አለፈ ኢየሱስ ጀና ማጋስ ኦብራማስ ፍሬበ ጀነበስ የተአምራት መንፈስ አለ የክብር መንፈስ አለ ታሪክ የሚቀየር ክብር አለ የሚያራምድ መንፈስ አለ። ያፓስ ፍሬበ ጀነበስ እንፍ የሚያረግሳ ያስ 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 ያስ
በኢየሱስ ስም ተገናኝ ተባርኮ ተመራይ በመንፈስ ይበረታ።